እንደናችሁ እንደምሰነበታችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ። ዛሬም እንግዲህ ከኔ ጋር ምግብ እየተራን ቆይታ እናደርጋለን። ዛሬ የሚገኘው በታደሰ ቸኮል የገበያ ማዕከል የሚገኘው የሰርግ አዳራሹ በር ላይ የሚገኘው እዛ እንግዲህ ብዙ ስራዎችን ከዚህ በፊት እየተራን ቆይታ አድርገናል። አሁን ደግሞ ዛሬም አንድ ምግብ አሰርቻችሁ ከነን ቆይታ እናደርጋለን ማለት ነው። ዛሬ ሌንጊውን የሚባለው የፓስታ አይነት ይሄን ፓስታ እንግዲህ ሌንጊውን ይባላል። ከቴላቴን ይቀጠን ይላል። ከስፓጌቲ ወፈር ጠፍጠፍ ያለ ነው። ሌንጊውን ስፓጌቲ ከሶሴጅ ጋር አሳያችኋለሁ። ሶሱ እንዴት እንደሚሰራ ተመለከታላችሁ። በነገራችን ላይ አስቀድሜ ትንሽ ጊዜ ስለሚፈጅ የኛን ጠንከር ያለ የፓስታ ዘር ስለሆነ ጥጃዋለሁ። ሌሎችን ቃውቱ ያስተዋውቃችሁና እንግዲህ ስፓጌቲው እንደበሰለ ወይ ደግሞ ሌንጊው እንደበሰለ ወደ አሰራሩ እንገባለን ማለት ነው። ቃውቱን አስተዋውቃችሁ ዋንኛ ግባታችን ሶሴጅ ነው። የሶሴጅን የሚጠቀሙ ዛሬ የበሬ ሶሴጅን አንተ የዶሮ ያሳማም የፈለጋችሁ ስመጥ የጥጃ መጠቀም ይቻላል። የገበታ ቅቤ ያለኝ፣ ክሬም አለኝ፣ ነጭ ሽንኩርት ተጠቀማለሁ፣ ቀይ ሽንኩርት ተጠቀማለሁ፣ ፐርሱድ ያለኝ እንዲሁ ደግሞ ቺዝ አድርጌ ቆንጆ ለምሳ የሚሆን የሌንጊውን ከሶሴጅ ጋር አዘጋጅላችኋለሁ። የትም አትሂዱ። ሌንጊውን ከበሰለ በኋላ እመለሳለሁ። ተካተሉ። እሺ እንግዲህ ተመልካቾቻችን እንደምትመለከቱት ሌንጊውን አብሰለናል። አሁን ግብአቶች እንግዲህ በተራ ተራ እየጨመረን እንዴት ነው የሚበስል ተመልከታላችሁ። ሌንጊውን እንግዲህ በሶሴጅ እና በክሬም ሶስ ማዘጋጅላችሁ ማለት ነው። እንግዲህ እንደነገርኳችሁ ለእንደዚህ ምግቦችን ከዩቲዩብ ቻናላችን ላይ ሰብስክራይብ ታደርጉ ታገኛላችሁ። በተለይም የደወል ምልክቷን ጫን ካላችኋት አዲስ ምግቦች ስንሰራ ቶቶ ቪዲዮ ይደርሳችኋል ማለት ነው። ይፋ የሆነ የኢትዮ ሼፍ ዌብሳይታችንን ethio.com ብትጎበኙ ታገኛላችሁ። ከአፕ ስቶር ላይ ደግሞ ኢትዮ ሼፍ አፕሊኬሽን በማውረድ መገገት ስላላችሁ ማለት ነው። ወደ አሰራሩ ንግባ። የመጀመሪያ ስራችን ምንድነው? ቅቤ ማድረግ ነው። ቅቤ እንጨምራለን። ቅቤ ከጨመርን በኋላ ቅቤ እንዲቀልጥ እናደርገዋለን። የቀልጦ እንዳያቃጥልብን ከጥቡ ቅቤ ጋር ያገናኘን ቶሎ ከለር እንዳይዝብን ማድረግ ይቻላል። ወይ ደግሞ ትንሽ ዘይት ጠብ አድርጋችሁ የቅቤውን መቃጠል መከላከል ይቻላል። ካረግን በኋላ ሽንኩርት እናደርጋለን። ወላ ሽንኩርት ይገባል። ሽንኩርቱ ገብቶ ትንሽ እየበሰለ ያለ ወዲያው ደግሞ ሶሴጅ ታደርጋላችሁ ማለት ነው። ሶሴጅ ይገባል። ሶሴጅ ገብቶ ከሽንኩርቱ ጋርና ከቅቤው ጋር ሶሴጁን እናበስለዋለን። ኦልሞስት የበሰለ ስለሆነ ግን የቅቤውን ጣም በደንብ እና ሽንኩርቱ ጣም እንዲያገኝ ስላስፈለገ እንደዚህ እናደርገው። ሶሴጁ ኦልሬዲ የበሰለ ስለሆነ ቀጣይ ደግሞ ነጭ ሽንኩርት እናደርጋለን። በጣም ሽንኩርት ቃናው ብዙ ማትወዱት ከሆነ ከላይ ሳታደርጉ ከስር መጀመሪያ ከቅቤው ጋር አብስላችሁ ማድረግ ይቻላል ማለት ነው። ቀጣይ ስራችን የሚሆነው ክሬም እናደርጋለን። ክሬም አንድ የቡና ሲኒ ያክል ክሬም እናደርጋለን። ኦኬ በዚህ በስላል በጣም ያምራል። ከዛ ለፐርሰሊ ካርጋችሁ በኋላ ጨው ወዲያውኑ ሌንጊውን ይገባል። ያርጋችሁ ሌንጊውን ከክሬሙ ጋር እንደዚህ ሆኖ በደንብ ይበስላል። ትንሽ ፐርስሊው ነው ማለት ከለር ያሳምርላችኋል። ያርጋችሁ እንግዲህ በጣም ቀላል ፈጣን ማን ሰው ሊሰራ የሚችለው ብዙ ሙያ የሚጠይቅ የምግብ አሰራር ነው። ግን ከሰራችሁ በኋላ እንዴት ነው የሚቀር ተመልከታላችሁ። የትም አትተካት። እሺ በዚህ በኩል እንግዲህ ካዘጋጀን በኋላ ዋው በጣም ያምራል። ይሄንን ሌንጊውን ዊዝ ሶሴጅ ክሬም ሶስ ዲካ አረጋችሁ በኋላ ሶሴጁን ከላይ እናደርግበታለን። በጣም የሚያምረው
ቺዝ ከላይ ነሰነስበታለን። የሚያምር የሶሴጅ በክሬም እና ሌንጊውን በሶሴጅ እና በክሬም ሶስ ይመስላል። እንግዲህ የዚህን አሰራር ሙሉ አሰራሩን ከኢትዮ ሼፍ ዌብሳይታችን ላይ ደግሞ ከአፕሊኬሽን ላይ ማግኘት ትችላላችሁ ማለት ነው። ይህንን ምግቦችና አዲስ ምግቦችን ስንሰራ ቶሎ እንዲደርሳችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግ አትዘንጉ። እንዲሁም ደግሞ የደወል ምልክቱን ጫን ካላችሁ አዲስ ምግብ ስንሰራ በየሳምንቱ 2-3 ምግቦችን ልክላችኋለን ማለት ነው። ለዛሬ በቃው ሼፍ ዮናስ ነበርኩኝ። መልካም ቆይታ፣ መልካም ጊዜ።